ሃይ ሰላም እንዴት ናችሁ? ዛሬ የምናየው ቡትስትራፕ ታይፖግራፊ የሚባሉትን ነው የምናየው። እስቲ ቡትስትራፕ ታይፖግራፊ ምን ምን እንደሚያካትት እናያለን። እዚህ ጋር ያለውን ክሎዝ እናድርግና እዚህ ጋር ይሄን ፈታ እቺን ፈታትና ወደታችን እንውረድ። እንዴት አድርገን ሄዲንጎችን ፓራግራፎችን እና የተለያዩ ነገሮችን እንዴት ቡትስትራፕ ተጠቅመን ስታይል እንደምንሰጥ እናያለን። ቴክስት አላይመንቶችን፣ እነዚህ ዲስፕሌዎችን፣ ሊስቶችን እንዴት ማኔጅ እንደምናደርግ ቡትስትራፕን ተጠቅመን እናያለን ማለት ነው። አሁን ቀጥታ ወዴት እንሄዳለን? ፎልደር ክሬት እናደርጋለን። እዚህ ጋር እንመጣና ያው ፎልደር ክሬት አደረግን። እዚህ ጋር መጥተን ስም እንስጠው ቡትስትራፕ ታይፖግራፊ ገዛ ፎልደራችን እናመጣና ድራግ አድርገን እዚህ ጋር እንትን ድሮፕ እናደርገዋለን። ከዛ እንመጣና እቺ ዌልካም ምትለዋን ክሎዝ እናደርጋለን። ከዛ እዚህ ጋር እንመጣና ፋይል ክሬት እናደርጋለን። ኢንዴክስ ዶት ኤችቲኤምኤል እንላለን። ይኸው ፋይላችን ክሬት አደረግን። ፋይላችን ክሬት ካደረግን በኋላ ሺፍት ብለን አንድ ቁጥርን ተጭነን ኢንተር። ይኸው ቦይለር ፕሌታችን ተዘጋጅቷል። ከዛ እዚህ ጋር እንመጣና ታይትል እንስጠው። ከዛ ቡትስትራፕ እንበለው። ከዛ ምን እናደርጋለን? በመቀጠል ሁልጊዜ እንደምናየው ብሮዘራችንን ከፍትና ከቀጥታ ግዴታ ይሄንን ኤችቲኤምኤል ፋይል ቀጥታ ከቡትስትራፕ ጋራ ኮኔክት ማድረግ አለብን አይደለ? ቀጥታ ዌብሳይቱ ቡትስትራፕ የሚለው ዌብሳይት ላይ እንሄዳለን። ያው ቡትስትራፕ የሚለው ዌብሳይት ላይ ሄድኩኝ። ከዛ እዛ ውስጥ ገባለሁ። ከዛ እዚህ ጋር ሲዲን ኮፒ ያደርጋለሁ አይደለ? ኢንክሉድ ሲዲን ማለት ኮንተንት ዴሊቨሪ ኔትወርክ ማለት ነው። አሁን ለምሳሌ ዳውንሎድ አድርገን አይደለ? እዚህ ጋር ቡትስትራፕ ፋይላችንን እዚህ ጋር ዳውንሎድ አድርገን አይደለ ስንጠቀም የነበረው የት ጋር ነበረች? ዳውንሎድ አድርገናት እዚህ ጋር ነው። እዚህ ጋር ዳውንሎድ አድርገናል ቨርዥኑን 5.2ን ዳውንሎድ አድርገን ዳውንሎድ ካደረግን በኋላ አይደለ? እዚህ ዳውንሎዳችን ውስጥ እንሂድና ዳውንሎድ አድርገን የታለ? ይኸው ቡትስትራፕ 5.2 ይኸው ዳውንሎድ የሆነው እዛ ውስጥ ሲኤስኤስ ፋይሉ አለ። የቡትስትራፕ ሲኤስኤስ ፋይል አለ። የቡትስትራፕ ሲኤስኤስ ፋይሎችን እንደዚህ ዳውንሎድ የተደረጉት እነሱን አምጥተን ከዛ ይሄኛውን ፋይላችን ውስጥ ኢንክሉድ አድርገን ከዛ በኋላ ሊንክ ብለን አይደለ ፓዝ የምንሰጠው ቀጥታ አይደለ። ግን ይሄኛው ሲዲኤን ግን ኮንተንት ዴሊቨሪ ኔትወርክ ነው። ጀስት እሱን ብቻ ዳውንሎድ ማድረግ አይጠበቅብንም። ጀስት እችን ብቻ መተን እዚህ ጋር ኮፒ እናደርግና እዚህ ከሜታዋ ስር ማለት ነው እንሄድና ኮንትሮል ፕላስ ቪ እንለዋለን። እንደዚህ እንዳይሆንብን ደግሞ ቪው ብለን እዚህ ጋር ወርድራፕ ስብስብ ብሎ እንዲታይ ማለት ነው። ከዛ ይኸው እዚህ ጋር አመጣን ማለት ነው። ስለዚህ ዳውንሎድ ማድረግ ሳይጠበቅብን ጀስት ሲዲኤኗን ኮንተንት ዴሊቨሪ ኔትወርክ ነው የሚባለው። ሲዲኤን ሊንኳን አመጣናት። ከዛ እዚህ ጋር ፔስት አረግናት። አሁን የኤችቲኤምኤል ፋይላችን ቀጥታ ተገናኝቷል ማለት ነው። ከምን ጋር? ከቡትስትራፓችን ጋር ተገናኝቷል። ከዛ በመቀጠል ምንድነው የምናደርገው? አሁን መተን እዚህ ቦዲ ውስጥ የተለያዩ የሲኤስኤስ ፕሮፐርቲዎችን አፕላይ ማድረግ እንችላለን አይደል? በቅድሚያ የምናየው አሁን ቴክስት ፎርማቲንግ እንዴት አድርገን ነው ቴክስቶችን ፎርማት የምናደርገው? ምንን ተጠቅመን? ቡትስትራፕን ተጠቅመን። ለምሳሌ አሁን በመጀመሪያ ሁለቱን ብሮዘራችንን እና እንትናችንን ጎን ለጎን እንክፈታቸው። ይኸው ተከፈቱ። አሁን ጎን ለጎን ከፈትናቸው። ከዛ ምን እናደርጋለን? እችኛዋን እዚህ ጋር መተን ኦፕን ዊዝ ላይቭ ሰርቨር እዚህ ጋር ትመጣለች። ይኸው ተከፈተች። እችን ክሎዝ እናርጋት። ከዛ እዚህ ጋር እንመጣና ቦዲ ውስጥ እንጽፋለን። ለምሳሌ እዚህ ጋር የምናየው ቴክስት ፎርማቲንግ ኮንትሮል ስላሽ ኮመንት ለመጻፍ ነው። እዚህ ጋር ምን እንላለን? ቴክስት ፎርማቲንግ
ኤግዛምፕል ለምሳሌ አሁን እዚህ ጋር በፓራግራፍ እንየው። አሁን እዚህ ጋር ፒ እንላለን። ከዛ this text is muted እዚህ ጋር እችኛዋ ኮንትሮል ፕላስ ልበላት። ይሄንን አያችሁት? አሁን ደግሞ ልክ እዚህ ሚውት እንዲሆን ትንሽ ደብዘዝ ያለ እንዲሆን አሁን እዚህ ጋር መጥቼ የቡትስትራፕ ክላስ ብሰጠው ክላስ እንደዚህ ብለን አይደለ? ክላስ እንልና ከዛ ምን እናደርጋለን? አሁን ሚውትድ እንዲሆን ሚውት የሆነ ትንሽ ደብዘዝ ያለ ኦፓሲቲ ማለት ኦፓሲቲ ዋን ሲሆን ይሄ ማለት ነው። እዚህ ጋር እንደምታዩት ጥቁር ነው፣ ድምቅ ያለ ነው። ኦፓሲቲው ግን ሲቀንስ 0.9፣ 0.6፣ 0.7 ሲል ደብዘዝ ማለት ነገር አለው። ስለዚህ በቡትስትራፕ ያንን እንዴት ነው የምናገኘው? እዚህ ጋር ቴክስት እንለዋለን። ቴክስት ሚውትድ ብንለው እዩት፣ ሲደበዝዝ አያችሁት? ደብዘዝ አለ። ቴክስት ሚውትድ። እዚህ ጋር ቆይ አንዴ ትንሽ ዙም አድርገው። እዚህ ጋር መልጬ ፕላስ አያችሁት? ትንሽ ደብዘዝ አላለም? ከኖርማሉ ኦፓሲቲው ቀነስ ብሏል። አሁን እዚህ ጋር ባጠፋው እዩት፣ ጥቁር ይሆናል። ኮንትሮል ፕላስ ዚ ያው ደብዘዝ አለ ማለት ነው። ግን እዚህ ጋር መተን እኮ ቆይ ቡትስትራፕ ዳውንሎድ ያደረግነው አይደለ? ጎን ለጎን ስትሰሩ ምን ጊዜ አሁን እዚህ ጋር ትመጡና ቡትስትራፕ ዳውንሎድ የሆነ ውስጥ ትገቡና ቀጥታ እዚህ ጋር ሲኤስኤስ ውስጥ ገብታችሁ እቺኛው ቡትስትራፕ ሲኤስኤስ የምትለዋለች አይደል? እሷን ታመጧትና ከፍታታላችሁ። እዚህ ጋር ቹት አሁን እሷ ስትሄዳችሁ ኮንትሮል ኤፍ ትሉትና ቴክስት ስላሽ ሚውትድ ብትሉት አያችሁት? ቴክስት ሚውትድ እንዲህ አይነት ፕሮፐርቲ ነው ያለው ማለት ነው ውስጡ። እንዲህ አይነት ፕሮፐርቲ ነው ያለው ውስጡ። እንዲህ አይነት ፕሮፐርቲ ነው ያለው ውስጡ። እዚህ ጋር የምታዩት ናቸው። ይሄንን ነው ማለት ነው። አሁን እዚህ ጋር እቺን ጀስታችን ጠራናትና እዚህ ክላስ የምትለው ውስጥ ቴክስት ሚውትድ ስንለው ምን አገኘን? ይሄን አገኘን ማለት ነው እዚህ ጋር። በመቀጠል ደግሞ የምናየው ምንድነው? በመቀጠል የምናየው ዋና የምንላቸውን ነገሮች ነው የምናየው። እዚህ ጋር አንድ ፓራግራፍ ይኖራል። ከዛ this text is bold የሚል አንድ እንትን ይኖራል። አሁን አያችሁት? ይሄንን ቦልድ እናድርገው። ቡትስትራፕ ተጠቅመን ክላስ ትሉና ከዛ እዚህ ጋር መጣችሁ ኤፍ ደብሊው ቦልድ ትሉታላችሁ። ፎንት ዌይቱ ቦልድ አያችሁት? እዚህ ጋር አሁን ቦልድ ሆነ ማለት ነው። ይሄ እዚህ ጋር የምናየው ይሄኛው ሚውትድ ነው እንደምታዩት። ይሄኛው ደግሞ ኤፍ ደብሊው ቦልድ ስለው እዚህ ጋር ክላስ ሰጥ። አሁን እዚህ ጋር ቡትስትራፕ ውስጥ መጥቼ እዚህ ዳውንሎድ አድርጌ ያመጣሁት ቡትስትራፕ ውስጥ ኤፍ ደብሊው ቦልድ ብል እሱ ክላስ አያችሁት? ፎንት ዌይቱ ምንድነው? ፎንት ዌይቱ 700 ነው አይደለ? ኤፍ ደብሊው ሰሚ ቦልድ ብለው ደግሞ ትንሽ መለስ ያለ ይሆናል ማለት ነው። አሁን እዚህ ጋር ኮፒ አድርጌያት እዚህ ጋር መጥቼ ፎንት ዌይቱ ኮንትሮል ፕላስ ቪ ብለው ያው ሰሚ ቦልድ ትንሽ መለስ ያለ ማለት ነው። ሚዲየም አለው፣ ኖርማል አለው፣ ላይት አለው እያለ ይሄዳል ማለት ነው። እቺ ዳውንሎድ ታደርጉና እዚህ ላይ ማኔጅ ማድረግ ትችላላችሁ። የምትፈልጉትን ክላስ የምትፈልጉትን እየጠራችሁ እዚች ክላስ ውስጥ የኤችቲኤምኤል ክላስ ውስጥ እየወሰዳችሁ ፔስት እያደረጋችሁ ቴስት ማድረግ ትችላላችሁ። አሁን ለጊዜ ኤፍ ደብሊው ቦልድ ይሁንና ይቀመጥ። ሌላኛው ደግሞ በመቀጠል የምናየው ደግሞ እዚህ ጋር እንመጣና ሌላኛው ደግሞ አንድ ፓራግራፍ ይኖራል። ከዛ እዚህ ጋር መጥቼ ዝም ብዬ አንድ ስቴትመንት ልስጠው። this text is italicized ከሆነ አሁን እዚህ ጋር መጥቼ ኢታሊሳይዝድ ላድርገው። ክላስንና እዚህ ጋር መጣና ኤፍኤስቲ ብዬ ፎንት ስታይሉ ኢታሊክ ነው ብል አያችሁት? አሁን ኢታሊክ ሆነ ማለት ነው። ወደ ጎን ሸፈፍ ያሉ በዚች በምታዩት ክላስ ብቻ this text ይሄ ቴክስት ፎርማቲንግ
ቴክስት ፎርማቲንግ ይሄን ይመስላል ማለት። ቴክስቶችን እንዲያርገን የተለያዩ እንትኖችን መስጠት እንችላለን። ቴክስቶችን እንደዚህ አድርገን አሁን እዚህ ጋር ኤፍኤስቲ ኢታሊክ አልኩታ ኮፒ ብዬ እዚህ ጋር አሁን ክላሱን እዚህ ጋር አሁን ኮንትሮል ኤፍ ከዛ እዚህ ጋር መጥቼ ኮንትሮል ፕላስ ቢ አያችሁት። ኤፍ ምንድነው የሚያደርገን? ፎንት ስታይሉን ኢታሊክ ነው የሚያደርግልን ማለት ነው። ይሄ ደግሞ ኖርማል ያደርግልናል። ይሄ ደግሞ ኤፍ ደብሊው ላይተር፣ ኤፍ ደብሊው ላይት እያለ ይቀጥላል። ይሄኛው ደግሞ ፎንት ስታይላችንን ኢታሊክ ለማድረግ ስንፈልግ እችን ክላስ ነው የምንጠራው ማለት ነው። ኤፍኤስቲ ኢታሊክ የምትለዋል እንጠራለን። ቀጥታ ቴክስታችንን በዚህ መንገድ ፎርማት ማድረግ እንችላለን። ይህን ይመስላል እንግዲህ ቴክስት ፎርማቲንግ። ቡትስትራፕን ተጠቅመን እንዴት አድርገን ቴክስቶችን ፎርማት እንደምናደርግ አየን ማለት ነው። በቀጣይ ፓርት እስክንገናኝ ሰላም ቆዩ። አመሰግናለሁ።